አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። የዛሬ ቪዲዮአችን ለረዥም ደቂቃዎች ሽንትቤት ላይ መቀመጥ፣ ሰገራዊንም ሽንት ይዞን ቁጭ ብለን መጠባበቅ፣ ስልክ ይዞ ሊሆን ይችላል፣ ሳኒዝ ሊሆን ይችላል። ስልክ በመያዛችን ብቻ ስፔሲፊክሊ የራሱ የሆነ ጉዳት አለው። ግን የስልኩን መጨረሻ ላይ ላካፈላችሁ ፈልጋለሁ እንድትጠነቀቁ። ትልቅ ትምህርት ያዘለ ቪዲዮ ነው። የስልኩን በመቀጠል እነግራችኋለሁ። ግን በመጀመሪያ ምንም ሳንይዝም ሊሆን ይችላል እንዲሁ ገብተን ለአስር ደቂቃ ያሰብነው ሽንቱም ሰገራውም ላይመጣ ይችላል። ከዛ በኋላ ወይ ልማድ ሆኖብን እንዲሁ ማማጥና እዛ ላይ ከአስር ደቂቃ በላይ ከምንቀመጥ ይልቅ ካልመጣልን ሰገራውም ሽንቱም፣ እንደዛ አይነት ኬዝ ላለባችሁ ውድ እህቶቼ ወጣ ወጣ ብለን መደጋገም ወይንም በድጋሚ መመላለሱ የተመከረ ነው እንጂ እዛሁ ላይ ቁጭ ብሎ ለአስር ደቂቃ ማማጥ መሞከር መጠበቅ እነዚህ ችግሮች እንዲከሰቱ ያደርጋል ማለት ነው። ችግሮቹ ምን መሰላችሁ? በአንደኛ ደረጃ የደም ስሮች መወጣጠር እንዲከሰት ያደርጋል። የደም ስሮች ሲወጣጠሩ ደግሞ የነርቭ ችግር እንግዲህ እንደ ቀላል የምናየው ነገር አይደለም። ዛሬ ላይ አልሐምዱሊላህ ጤና አለን፣ ምንም አይመስለንም። 30-20 ደቂቃ ቁጭ ብለን በሰላም ልንወጣ እንችላለን። ግን በጥንቃቄ ነገ ምን እንደሚመጣ ስለማይታወቅ ቀደም ብለን ብናውቀው ብንጠነቀቅ አይከፋምና እንጠንቀቅላችኋለሁ። ሌላኛው ኪንታሮት እንዲከሰት፣ ኪንታሮት ላለባችሁ እህቶቼ ደግሞ እህት ወንድሞች እንዲባባስ ስለሚያደርግ ኪንታሮትን መጠንቀቅ የግድ ይለናል። ካለብን ለማስወጣትና ለመታከም ትኩረት ልንሰጠው ይገባል ማለት ነው። ሌላኛው ደግሞ የሆድ ድርቀት እንዲከሰት ያደርጋል ማለት ነው። በሰላም ሊወጣ ያሰበውን ሰገራ ዝም ብለን በማማጥ ወይንም ደግሞ በመቀመጥ ብቻ ወደ አንጀታችን በመመለስ የሆድ ድርቀት እንዲከሰት እናደርገዋለን በገዛ እጃችን። ሌላኛው ደግሞ የአንጀት ተሸካሚው መስሎች ወይንም ጡንቻዎች እንዲረግቡና የትልቁ የአንጀት ክፍል የሆነው ሬክተም ወደ ውጪ እንዲወጣ ያደርግብናል ማለት ነው። ያ ደግሞ በጣም አስቸጋሪና ለመታከምም የሚከብድ አብዛኛ ሰዎችን የሚያጋጥማቸው ወደ ውጭ የመውጣት አጋጣሚ ያጋጥማቸዋል። ከረዥም ጊዜ መቀመጥ ወይም በማማጥ ድርቀት በመብዛትና እነዚህን ነገሮች በጣም በጣም ልንጠነቀቃቸው ይገባል። የነርቭ ችግር ሊያጋጥመን ይችላል። በፍጹም ለረዥም ጊዜ ማማጥ አይኖርብንም። ወጣ ወጣ ብለን መሞከር ይኖርብናል። ድርቀት ለሚያስቸግራችሁ ውድ እህቶቼ ፋይበር የበለጸገ ምግብ መብላት እንችላለን። በጣም ቀላል ነው። ተልባ በደንብ መብላት፣ እነ ሲሪያልን በደንብ መብላት፣ አብሽ ካላችሁ አብሽ በጣም ይረዳል። አብሽን ውሃ በደንብ መጠጣት፣ እነዚህ ነገሮች። ቴምር ካለ ቴምርን በደንብ መብላት፣ በፋይበር የበለጸጉ ምግቦች፣ ጎመን፣ ገብስ ሾርባ ወይንም ቂንጬ ሊሆን ይችላል። ከአጃ የተሰሩ ነገሮችን በቀላሉ ማከም ይቻላል ድርቀትን። እና ዝም ካልነው ደግሞ ድርቀት ተመልሶ ኪንታሮት እንዲከሰትብን ያደርጋል። የድርቀት ነገር ችላ አትበሉት፣ ውሃ በደንብ ጠጡ፣ ይስተካከላል ማለት ነው። ስልኩ ስንገባ ደግሞ ስልክ ይዞ መግባት ወይንም ደግሞ ስልክን ሽንት ቤት ውስጥ መጠቀም ምንም እንኳን የፐብሊክ ሽንት ቤቶች ባይሆኑ በጣም ጽዱና ቆንጆ የራሳችን ሽንት ቤትም ቢሆን በባክቴሪያዎች በቫይረሶች የተሞሉ ናቸው ሽንት ቤቶች፣ ምንም እንኳን ንጹህ ቢሆንና ማለት ነው። በዚህ ሰዓት እንግዲህ በተለይ የፊት ችግር ሴንሲቲቭ ችግር ያለብን ሰዎች በጣም ፊታችን የሚቆጣ ብጉር የሚወጣበት የተለያዩ ችግሮች የሚያስቸግረን ከሆነ እጃችንን ሙልጭ አድርገን ከሽንት ቤት ስንወጣ ብንታጠብ እንኳን ስልካችንን አናጥበውም። አብዛኞቻችን ስልካችንን ሴኒታይዘር አናደርግም አንቀባውም እና በዛ ሰዓት ተመልሰን ፊታችንን መንካት፣ እጃችንን ታጥበናል ግን ስልካችንን መንካታችን አይቀርም እና የሚከሰተውን ነገር ማሰብ ወይንም መገመት አያቅትም። ሌላኛው ደግሞ የአንገት ህመም፣ የወገብ ህመም እና የአንገት መሸብሸብን ያለ እድሜ አንገታችን እንዲሸበሸብ እና አንገታችን እንዲያመን ወገባችንን የተለያዩ ነገሮችን ሰርች ለማድረግ ለማየት ለማንበብ ስንል ጎንበስ ማለታችን አይቀርም፣ የወገብ ህመም እንዲከሰት ያደርግብናል። ትልቁ ግን ባክቴሪያዎችና ቫይረሶችን ከሱ ላይ እንቀበላለን፣ ወደ ውስጥ እናስገባለን፣ የተለያዩ ጉዳቶች ይገጥሙናል እና በተቻለን አቅም ስልክ እረፍት ለማድረግ ጭንቅላታችንን ራሱ እረፍት ለመስጠት እስቲ ሽንት ቤት ስንገባም ቢሆን ውጪ ትተነው ቁጭ ብለን ቢዝነሳችንን ጨርሰን እንውጣ እላችኋለሁ። አንዳንድ ሰው ከለመደበት በኋላ እንደውም ሰገራውም ሽንቱ የማይወጣለት ሰው አለ። ቁጭ ብሎ ስልኩን ካልነካካ ልምድ የሆነበት ስልክ ባይኖርስ
መብራት ቢጠፋስ አንድ ቀን ከስልክ ብንለያይስ? እነዚህ ነገሮችን በማሰብ ፍሪ ሆነን ተጠቅመን መውጣት አእምሯችን ማሰቢያ ጊዜ ራሱ መስጠት ይኖርብናል። ከአስር ደቂቃ በኋላ የበለጠ አትቀመጡላችኋለሁ። ተለያዩ ደግሞ የሚመከሩና ጥሩ የሆኑ የሚሰሩ ነገሮች አሉ። ሽንት ቤት ቁጭ ብለንና የሚጠቅመን ነገር ነው። እሱ ምንድን ነው? ስልካችንን ውጪ ካስቀመጥን በኋላ ለአስር ደቂቃ ለመቀመጥ ካስተዋልንና ተዘጋጅተን ቁጭ ካልን በኋላ ጸጉራችንን ለአስር ደቂቃ በደንብ አድርገን ማሳጅ ማድረግ የደም ዝውውር እንዲቀላጠፍ ጸጉራችን እንዲያድግ ጤናማ የሆነ የደም ዝውውር እንዲኖርና ጭንቅላታችን እንዲነቃቃ ብሩህ እንድንሆን ያደርግልናል ማሳጅና ያችን አስር ደቂቃዋን ጸጉራችንን በደንብ ማሳጅ ማድረግ እንችላለን። እሱ እየተመከረ ነው። ሌላኛው ደግሞ እጃችንን እነዚህ ጥፍሮቻችንን አምስት ጣቶቻችንን ከክርን ወይንም ሰዓት ማሰሪያው ጀምሮ ማሳጅ ማድረግ እጅን ማሻሸት በጣም ትልቅ የሆነ ጥቅም አለውና ቁጭ ብለን እጃችንን እነዚህ የጣት ጡንቻዎችን በደንብ ማሻሸት ጠፈራችንን ማጸዳዳት እነዚህ ላይ 11 ደቂቃ ማሳለፍ ስራ መስራት ከፈለጋችሁና ቢዚ ራሳችሁን ማድረግ ከፈለጋችሁ እንደዛ ማድረግ ይቻላል። ከስልክ ጋር ያለንን ግንኙነት በዚህ መልኩ ማቋረጥ እንችላለን። ሌላኛው ማስተዋል ያለብን ነገር ደግሞ ሽንት ቤት ውስጥ ከገባን በኋላ በማስተዋል ወይንም ትኩረት በመስጠት እጃችንን አፍንጫ ውስጥ ያለ ማስገባት በፍጹም አፋችንን ጥርሳችንን ድንገት እንኳን እንዳንነካ ትኩረት መስጠት ምንም ጽዱ ሽንት ቤት ቢኖራችሁም እነዚህ ነገሮች አይናችንን ማከክ የተለያዩ ፊታችን አካባቢ እጃችን በፍጹም እንዳይደርስ ማድረግ እንዳትረሱ። ውሃ በደንብ ጠጡ። ድርቀት ለሚያስቸግራችሁ ውድ እህቶቼ፣ ለማያስቸግራችሁም ደግሞ ወተት ነገር በጣም በፕሮቲንና በፋት የበለጸጉ ምግቦችን ደግሞ በተለይ ደግሞ ፕሮቲን ስላችሁ ከፋት ጋር የተያያዙ እና አቮካዶ እና እንቁላል ፕሮቲን ናቸው። እነሱን አይደለም ግን ወተትን፣ ቺዝን፣ በጣም ቅቤ የምናበዛ ሰዎችን እስቲ እንቀንስ። እኔ በራሴ ያየሁበት ለውጥ አለ። ከቦርጭ ጋር ተያይዞ፣ ከጤና ጋር ተያይዞ፣ ጥሩ ሼፕ ፊታችን ከመጽዳት ጋር ተያይዞ አረንጓዴ ነገሮችን እነ ባቄላ፣ ሽምብራን፣ ጎመን፣ ካሮት፣ ድንች እነዚህ ቬጅቴብልሶች ጋር ያለንን ግንኙነት እናብዛ። ውሃ በደንብ እንጠጣ። ቡና በደንብ የምታበዙ ሰዎች በተለይ በስኳር በክሬሞች በተለያዩ ማጣፈጫዎች የምትጠጡ እህት ወንድሞቼ ትኩረት እንስጠውላችኋለሁ። ለቆዳችን፣ ለሆዳችን ድርቀት፣ ለቆዳችን ማማርና ለጤናችንም ወሳኙ ስኳር በጣም ፊታችንን ያበላሽብናል። ወሳኙ ነገር የምንጠጣው የምንበላው ነገር ነው። ለሁሉ ነገር ምንጩና ለውበታችንም ለጤናችንም እና ምንበላውን ነገር እናስተካከል እላችኋለሁ። ውድ እህቶቼ በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።